ያ ማለት በህገወጥ መንገድ እያደኑ ራሳቸው ለግል ጥቅም አዞችን እያበሉ የነበሩ ህብረተሰብ ነበር። ስለዚህ ያ ህገወጥ አደኑን ለመከላከልና ለመጠበቅ ዋና ዓላማ ራንቹ ዓላማ ማለት ነው። በዛ መሰረት አሁን ህገወጥ አደኑ እየከለከለ ነባር አዞችን እዛ ያሉትን ትላልቅ አዞችን እየጠበቀ እየሰራ ያለ ድርጅት ነው። ሁለተኛ ዓላማ እነዚህ ጥበቃ እየተደረገ በብዙ ሺህ የሚቆጠሩ አዞች ናቸው ሀይቅ ዳር ላይ እንቁላል እየጣሉ እንቁላላቸው ሳይፈለፈል እየባከነ የሚጠፋው። ያ ማለት እንቁላሉ እነሱ አሸዋ ቆፍሮ አሸዋ ውስጥ ነው የሚደብቁት ማለት ነው። አሸዋ ውስጥ እነሱ ደብቆ ሲመለሱ የተለያዩ እንስሳት እንቁላሎቹን ቆፍሮ ይበላሉ። ያ እንቁላል ቆፍሮ ስለሚበሉ አዞቹ በብዛት ሀይቅ ላይ እንዲኖሩ ወይም እንዲራቡ ይከለከሉ ነበረ። ያ እንደዛ እያደረገን የተወሰነ ሳይት ካሉ ሳይቶች የተወሰነ ሳይት መርጠን የተወሰነ ቦታ ላይ ያለው ጫጩቱ ወይም እንቁላሎቹ እንደዚህ ቆፍረን እነሱ የቀበሩበትን ቦታ ቆፍረን እንቁላሉን ካገኘን በኋላ ምልክት እያደረገን በቂ ጉድጓድ ካገኘ በኋላ እንጠብቃለን። እሱን ስንጠብቅ እኛ ያገኘነውን ስንጠብቅ ሌላ አካባቢ ላይ ያለውን እንቁላልን አይበላም ይጠበቃል። ስለዚህ በብዙ እንቁላል ጫጭቶቹ የሚፈለፈሉ እድል አለ። ስለዚህ እንደዛ እያደረገን በህጋዊ መንገድ ወደዚህ አምጥተን ጫጭቶቹ በማሳደግ ለሚፈልጉ ሀገሮች ቆዳ ምርት እያመረተን እያቀረበን የውጭ ምንዛሬ ለሀገሪቱ እንዲገኝ ግስስ የመሰረተው ማለት ነው። ሁለተኛ ዓላማ ነው ይሄ። ሶስተኛ ዓላማ እንደዚህ ቱሪስት መስመር አሁን በአሁኑ ሰዓት በጣም ገቢ እያስገኘ ያለው እንደዚህ ቱሪዝሙ ነው። ስለዚህ በዛ መሰረት እነኚህ ሶስቱ ዓላማዎቹን ይዞ የመሰረተው አዞ በመሰረቱ በእንቁላል ነው የሚራባው። እንቁላል ለመጣል የሚደርሱ ከአስር ዓመት በላይ ያሉ አዞች ናቸው። ከአስር እስከ 12 ዓመት ድረስ ያደጉ አዞች ትላልቅ አዞች ናቸው እንቁላል የሚጥሉ። እነሱ እንቁላል ለመጣል ሲዘጋጁ እንደ ማንኛውም እንስሳ የራሳቸው የሆነ ግንኙነት ወቅት አላቸው፣ የእርግዝና ወቅት አላቸው። ስለዚህ እንቁላል ከያዙ በኋላ እንቁላል ለመጣል እንደነገርኩ አሸዋ ንጹህ አሸዋ ይፈልጋል። እዛ ላይ ወጥቶ ነው እንቁላል የሚጥሉ። ሲጥሉ አንድ አዞ ምን ያህል እንቁላል ይጥላል የሚል ጥያቄ ሊነሳ ስለሚችል ከ30 እስከ 70 የሚደርስ እንቁላል አንድ አዞ ሊጥል ይችላል። በአመት አንድ ጊዜ ከ30 እስከ 70 የሚደርስ እንቁላል በአንድ ጊዜ አንድ አዞ ሊጥል ይችላል። ያ እንቁላል ወደ 3 ወር ያህል አሸዋ ውስጥ 3 ወር ይቆያል። 3 ወር በኋላ ነው የሚፈለፈለው ማለት ነው። ከ3 ወር በኋላ አሸዋ ውስጥ ሆኖ በእንደዚህ አይነት እንቁላሉ ውስጥ ያሉ ጫጩቶቹ ለመውጣት የደረሱት በእንደዚህ አይነት እንቁላሉ ከውስጥ ሆኖ ይሰብሩና አፉ ያውጡና አሸዋ ውስጥ ሆኖ ድምፅ ይሰጣል፣ ይጨዋሉ። ጫጩት ለመውጣት እንደሚጨው አይነት ይጨዋሉ። ከዛ በኋላ ነው እናቴዋ ብትሆንም ቀርባ ድምፅ አዳምጣ ከአሸዋ ውስጥ ቆፍራ ምታ። እኛ ምልክት ያደረግነውን እንደዚሁ ነው የምናደርገው። እንከታተላለን። እዛ አካባቢ ድንኳን ተክለን እዛ ነው 3 ወር የምንጠብቀው። ከዛ በኋላ ድምፅ እየተከታተለን ጫጩቶቹ እናቷ መጣ ካወጣች ይዛ ስለምትሄድ እዛ ያለው እኛ ነን ተቆጣጥረን የምናወጣው። ምልክት ያደረግነው ቦታ ማለት ነው። እኛ ያልጠበቅነው ቦታ ያለው እናቷ በራሷ ጊዜ ቆፍራ አስበድራ ይዛ ትሄዳለች። አሁን እንቁላል ለመጣል ስትወጣ ከሀይቁ ላይ 20-30 ሜትር ላይ ልትርቅ ትችላለች። ደረቅ ቦታ ማለት ነው። 20-30 ሜትር ያህል ደረቅ ቦታ ልትርቅ ትችላለች። ከዛ ቦታ ላይ ምንድን ነው የምታደርገው? ጫጩቱ ሲፈለፈል ጫጩቱን ወደ ሀይቅ የምታጓጉዘው በአፏ ነው። አፏን ትከፍትና በአፏ ውስጥ ከ20 እስከ 30 የሚደርስ ጫጩት በአንድ ጊዜ በአፏ ውስጥ ይዛ ወደ ወንዝ ልትመለስ ትችላለች። እንዲህ አፉ ሳትከድን እንዲህ እንደከፈተች እዚህ ጉሮሮ ውስጥ ከምራ ወደ ሀይቅ ውስጥ ወስዳ ንጹህ ቦታ ላይ ታስቀምጣለች ማለት ነው። ስለዚህ እኛ እሷ ከመውሰዱ በፊት ምልክት ያደርግነው ቦታ ላይ ያለው እኛ የራሳችን ተቆጣጥረን እናስፈለፍላለን። እዚህ ጋር አንድን ካሳደገን በኋላ በየአመቱ ሄደን እንቁላሉን ወይ ጫጩቶቹን ለቅመን ከዛ እያመጣን እዚህ አሳድገን ለገበያ ብቻ የምናውል ከሆነ በተለያየ አጋጣሚዎች ጋር የሚጎዱበት ሁኔታ አለ። ከዛ ጋር ተያይዘው አዞ ዝርያ እንዳይጠፋ ለማድረግ የተወሰኑ አዞቹ ካደጉ ነዋል ከ3-4 ዓመት በላይ ሲሆኑ ራሳቸውን ከአደጋ ለመከላከል ደረጃ ከደረሱ በኋላ የተወሰነ ፐርሰንት ወደ ሀይቅ የሚመለስ የወሰነውን ቦታ ላይ ማለት ነው። ዝርያ እንዳይጠፋ ማለት ስለዚህ እንደዛ አይነት ስራዎችን እንሰራለን። ኮዳሽ የካቲት ወር ላይ ነው በይፋ ተመርቆ ለገበያ ደግሞ እንደዚህ ጉብኝትን ገቢ የሚያስገኝ እያደረገው በይፋ የተመረቀበት መንሻ
ተመርቆ የተከፈተበት ሂደት ነው። መርቆ የከፈቱ በዛን ጊዜ ግብርና ሚኒስትር ነበሩ፣ ዶክተር ገረሙ ደበለ ባሉ ናቸው። በዛን ጊዜ የጻፉ በሂደቱ የጻፉ ጽሁፍ ናቸው። ማስታወሻ ማለት ነው። አዞ ሲታረግ ከዛ ከጀርባ ነው የሚታረግ፣ በጀርባ በኩል ነው የሚታረግ። ስለዚህ አሁን ስጋ አንገቱ አካባቢ እዚህ ቆረጥና በግራና በቀኝ ይኖራል። አካባቢ ያለው ገሰብ ነው። ልጆቻቸው ከብቶቻቸው ይሄታል በማለት አንዳንድ የሚያደርሰው አደጋ ሊኖር ይችላል። በተፈጥሮ ይሞታል። ስለዚህ ከሞቱ በኋላ አጥንትን ያመጣናል። ካመጣም በኋላ እዚህ አጥንት ላይ የሚኖሩ ባለሙያዎች ያው አጥንቶ ያስቀመጡ መረጃ አለ። ጋንቾ ተብሎ የሚጠራው መረቡ ነው። በመረብ ምክንያት የሞቱበት ነው። እዚህ ጋር መረብ ሳምፕል አለ። ጋንቾ ተብሎ የሚጠራው ትልቁ አዞ ትልቁ አሳ ለመያዝ የሚጠቀሙበት መረብ ነው። በዛ መረብ ውስጥ 1995 ላይ ገብቶ የሞቱ አዞች ናቸው። መረጃው እዚህ ጋር ያለው በእድሜያቸው ወደ 65 ዓመት ያህል በህይወት ኖሮ እንደሞቱ፣ 7 ሜትር ያህል ርዝመት እንዳላቸው፣ ሁለቱም ወንዶች እንደሆኑ የሚገልጽ ናት። ይቺ ወረቀት ላይ ብትገኘው ማለት ነው። ስለዚህ አንድ አዞ መኖር የሚችለው መኖር የሚችለው ከ120 እስከ 150 ዓመት አዞ በህይወት ሊኖር ይችላል እስከ 150 ዓመት ማለት ነው። በዛን ሰዓት ክብደታቸው ወደ 500 እስከ 700 ኪሎ ግራም ሊመዝን ይችላል። የርዝመታቸው 9-10 ሜትር ላይ ሊሆን ይችላል ማለት ነው።